ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ሆናሉ ያልናቸውን መረጃዎች አጠናክረን የተንቀረብንም ከመረጃዎቻችን መካከል አባየት ነጥቦች እናስቀድም የአማራ ፋኖ በባህር ዳር ለህልውና ትግሉ እንቅፋት ሆነዋል ላላቸው ነዋሪዎች ጥብቅ ማስጠንቀቂያ ሰጥቷል ትግላችን ከፍተኛ ደረጃ የደረሰ ቢሆንም አንዳንድ ነዋሪዎቻችን ግን በትግላችን ላይ አሉታዊ ተጽዕኖ እያሳደሩ ነው ያለው የአማራ ፋኖ በባህር ዳር ከዚህ በኋላ እርምጃ እንደሚወስድ ለነዋሪው ማስጠንቀቂያ ሰጥቷል ነገሩ ምን ይሆን ሙሉ መረጃውን ታደምጡታላችሁ ፓርላማው ኮካኮላ እንዳይሸጥ አገደ ተብሏል ፓርላማው ኮካኮላ እንዳይሸጥ ያገደው ለምንድን ነው የሚለውን እንመለከታለን ውድ ቤተሰቦቻችን ትላንት ወደ እናንተ ባደረስ ነው የዜና ወጃችን የኤቢሲ እና የፋና ጋዜጠኞች ከሀገር መኮብለላቸውንና በውጭ ሀገራት ጥገኝነት መጠየቃቸውን ነግረናቸው ነበረ። ጋዜጠኞቹ በየትኞቹ ሀገራት ጥገኝነት እንደጠየቁ ምክንያታቸው ምን እንደሆነና እነማን ናቸው የሚለው ዝርዝር መረጃ ወጥቷል ተሰሙታላቸው ከነዚህ መረጃዎቻችን በተጨማሪ በመዲናው የሚገኙ ነዋሪዎች በየጊዜው የቤት ክራይ እንዲጨምሩና እንዲለቁ መደረጋቸው እንዳማረራቸው መግለጻቸው ፕሬዝዳንቱ ጥብቅ ማስጠንቀቂያ መስጠታቸው እንዲሁም ሌሎች በዝርዝር ያዝናቸውን ጉዳዮች አካተናል እናንተም መጨረሻው አብራቸው እንድትሆኑ በአክብሮት ጋበዝን ይህ ኢትዮ ታይምስ ነው በለሚኩራ ክፍለ ከተማ የተለያዩ ሀሰተኛ ሰነዶችን ሲያዘጋጅ የነበረ ግለሰብ በቁጥጥር ስሩ አለተባለም በለሚኩራ ክፍለ ከተማ ወረዳ ዘጠኝ ጎሮ ሰፈራ ተብሎ በሚጠሩ አካባቢ የተለያዩ ሀሰተኛ ሰነዶችን ሲያዘጋጅ የነበረ ግለሰብ በቁጥጥር ስር ውሏል ሲል የአዲስ አበባ ፖሊስ አስታውቋል ግለሰቡ ሀሰተኛ መሆናቸው በምንም አይነት መልኩ የማይታወቁ ሰነዶችን እሰራላችኋለሁ እያለ ሌሎች ሰዎችን በማታለል የተለያዩ ሀሰተኛ ሰነዶችን ሲያዘጋጅ እንደነበረን የአካባቢው ነዋሪዎች ለፖሊስ በሰጡት ጥቆማ ተረጋግጧል ተብሏል ፖሊስ በተጠርጣሪው ቤት ባደረገው ፍተሻ የተለያዩ የትምህርት ማስረጃዎች የጋብቻ ውሎች የነዋሪነት መታወቂያዎችና ሌሎች በርካታ ሀሰተኛ ሰነዶችን በቁጥጥር ስር መዋሉን ገልጿል ሰነዶቹን የሚያዘጋጅበት ኮምፒውተርና ሌሎች ቁሳቁሶችም ተይዘው ምርመራ እየተጣራ ይገኛል የተባለው ሀሰተኛ ሰነዶች የሌለ እውነትንና የተሳሳተ ማንነትን በመፍጠር ህዝብና መንግስት ለማጭበርበር የሚውሉ የእድገት ጠንቆች ናቸው ያለው የአዲስ አበባ ፖሊስ ወንጀሉን ከማውገዝ በዘለለም ሰነዶችን የሚያዘጋጁም ሆኑ የሚጠቀሙ ግለሰቦች በህግ አግባብ እንዲጠየቁ የህብረተሰቡ ትብብር ተጠናክሮ እንዲቀጥል ሲል መልእክት አስተላልፏል በመዲና የሚኖሩ ነዋሪዎች በየጊዜው የቤት ኪራይ እንዲጨምሩና እንዲለቁ መደረጋቸው እንዳማረራቸው ገልጸዋል በአዲስ አበባ ከተማ የሚገኙ ነዋሪዎች በየጊዜው የቤት ኪራይ እንዲጨምሩና እንዲለቁ መደረጋቸው ከኑሮ ውድነቱ ጋር ተጨምሮ እያማረራቸው መሆኑን ገልጸዋል የአዲስ አበባ ከተማ መስተዳደር በየጊዜው አከራዮች የቤት ኪራይ እንዳይጨምሩና ተከራይን እንዳያስወጡ መመሪያ ቢያወጣም ተግባራዊነቱ ግን እምብዛም እንደሆነም ተከራዮች በምሬት ገልጸዋል በዚሁ ጉዳይ ላይ የአዲስ አበባ ከተማ ነዋሪዎችን አነጋገርኩኝ ሲል አዲስ ማለዳ አንድ ዘገባን ሰርቷል በቦሌ ቡልቡላ ልዩ ስሙ ማርያም ዙሪያ ተብሎ በሚጠሩ አካባቢ ነዋሪና የሁለት ልጆች እናት የሆኑት ግለሰብ አከራያችን ወረቀት ሰጠችን ምን እንደሆነ እንኳን ለማንበብ ጊዜ ሳትሰጠን አስፈርማን ሄደች ወረቀቱ ላይ የነበረው ቤቱን ማደስ ስለምትፈልግ በሁለት ወር ጊዜ ውስጥ ሙሉ የግቢው ተከራዮች እንድንወጣ ነበር ያስፈረመችን ብላለች አክላም በግቢው ውስጥ ያለነው ሁላችንም የቤተሰብ አስተዳዳሪ ነን ይህ ሁሉ ሰው በአንድ ጊዜ ገቢውን ያገናዘበ ለሥራው አመች የሆና ቦታ ማግኘት አይችልም ሁሉም ግራ ተጋብቶ ነው ያለው በማለት እገልጻለች በመጨረሻም መንግሥት አከራዮች የቤት ኪራይ እንዳይጨምሩና ተከራዮችን እንዳያስወጡ መመሪያ ቢያወጣም አሁን ደግሞ የመመሪያው ጊዜ ባልተጠናቀቀበት ሁኔታ እንዲወጡ መገደዳቸውን አግባብ አይደለም ስትል ተናግራለች በመዲኖ የሚገኙ አከራዮች ቤቱ ለሌላ ሥራ ይፈለጋል ቤተሰብ ከውጭ መጥቶብኛል ለእድሳት በሚሉ ሰበቦች ተከራዮችን እንደሚያስወጡ ይነገራል በተመሳሳይም ነዋሪነቱን ሾላ ያደረገ በህክምና ዘርፍ ላይ የተሰማራ ወጣት ከሚከፈለው ደሞዝ አንጻር በእቃዎች ላይ ዕለት ተዕለት ከሚስተዋለው የዋጋ ጭማሪ እንዳለ የቤት ኪራይ ዋጋ ነገሮችን ከአቅሙ በላይ እንዳደረጉበት ይገልጻል ይህ ወጣት አክሎም በተለይም በአዲስ አበባ ያሉ የጤና ሙያተኛ አሰልጣኞች ችግሩን መቋቋም አቅቷቸው ለከፋ ቀውስ እየተጋለጡ ነው ብሏል ትምህርታቸውን እያቋረጡ ወደ መጡበት እየተመለሱ እንደሆነ ያስረዳል የከተማው አስተዳደር በቤት ባለቤቶች ላይ ያወጣው አዲስ የንብረት ባለቤትነት ታክስ መጣለው ጫናውን ይበልጥ በተከራዮች ጫንቃ ላይ እንዲወድቅ ማድረጉን ይህም ችግሩ እንዳወሳሰበው መረጃዎች ያመላክታሉ ይላል ዘገባው የአዲስ አበባ ከተማ አስተዳደር ሐምሌ 3 ቀን 2015 ዓ.ም. ባወጣው መመሪያ መሰረት ለሚቀጥሉት ስድስት ወራት የቤት ኪራይ ጭማሪ ማድረግ እንዲሁም ተከራይ ማስወጣት የማይቻል መሆኑን አስተውቋል በዚህም መሰረት በግል ከሚደረግ ስምምነት ውጪ ማንኛውም አከራይ ለሚቀጥሉት ስድስት ወራት የቤት ኪራይ ጭማሪ ማድረግ እንዲሁም ተከራይ ማስወጣት እንደማይቻል መግለጹ ይታወሳል ውድ ቤተሰቦቻችን ትላንት ወደ እናንተ ባደረስ ነው የዜና አወጃችን ለአገዛዙ ቅርበት ካላቸው ሚዲያዎች ውስጥ የተለያዩ ጋዜጠኞች ወደ ተለያዩ ሀገራት በመሄድ ጥገኝነት መጠየቃቸውን ወይንም መኮብለላቸውን ነግረናችሁ ነበረ አሁን ላይ እነዚህን ጋዜጠኞች በተመለከተ ዝርዝር መረጃዎች ወጥተዋል ጋዜጠኞቹ በገዢው ፓርቲ በሚተዳደሩ የመገናኛ ብዙሃን እንዲሁም ለመንግስት ቅርብ በሆኑት ሚዲያዎች ውስጥ ሲሰሩ የነበሩ ከሀገር ጥለው መኮብለላቸውን ከተለያዩ ምንጮች አረጋግጫለሁኝ ሲል የዘገበው ዋዜማ ራዲዮ ነው ባለፉት ስድስት ወራት ቢያንስ አስራ የግል መገናኛ የበይነ የበይነመረብ ጋዜጠኞች ከሀገር መሰደዳቸውን ዘገባው ያትታል የግል መገናኛ ብዙሃን ጋዜጠኞች ስደት ባለፉት ሶስት ዓመታት በርከት ብሎ የታየ ቢሆንም ያለፉት ሶስት አስርት ዓመታት የየዕለት ክስተት ነበረ የመንግስታዊ መገናኛ ብዙሃን ባለሙያዎች ኩብለላ ላለፉት ሀያ ዓመታት ጋብ ብሎ የነበረ ቢሆንም በዚህ ሰሞን አራት የፋና ብሮድካስት ና የኢትዮጵያ ብሮድካስት ኮርፖሬሽን ጋዜጠኞች ከሀገር ወጥተው አልተመለሱም የተባለው ከእነዚህም ውስጥ ፋና ብሮድካስቲንግ ኮርፖሬትን ሀያ ለሚጠጉ በተለያዩ ደረጃዎች ያገለገለው ሰለሞን አለሙ ከጥቂት ሳምንታት በፊት በአሜሪካ የጥገኝነት ጥያቄ አቅርቧል ተብሏል ሰለሞን አለሙ ከጥቂት ወራት በፊት ፋና ለስራ ልኮት አሜሪካ ነበረ በመሃል ተመልሶ የነበረ ቢሆንም እንደገና ፈቃድ ጠይቆ በቀረው የቪዛ ጊዜ ወደ አሜሪካ በመጓዝ በዚያው የጥገኝነት ጥያቄ ማቅረቡን ዘገባው አመላክቷል ሰለሞን ዓለሙ ፋናን ከሪፖርተርነት አንስቶ እስከ ዘርፍ ዳይሬክተርነት ያገለገለ አርታይ የነበረ ፋና ብሮድካስቲንግ ኮርፖሬት የቴሌቪዥን ስርጭት ከጀመረ አንስቶ የቴሌቪዥን ዜና ዘርፍን በኃላፊነት የመራ ነው የፋና ዲጂታል ሚዲያን በኃላፊነት ሲመራ የነበረው መቆየ ኃይለ ማርያም ደግሞ በእንግሊዝ አገር ጠገኝነት መጠየቁ ተሰምቷል መቆየ ኃይለ ማርያምም በፋና ብሮድካስቲንግ ኮርፖሬት ከ15 ዓመታት በላይ የሰራና ከታችኛ ወርከን ጀምሮ እስከ ዲጂታል ዘርፍ በዳይሬክተርነት ያገለገለ ነው መቆየ ኃይለማርያም ማርያም ከዚህ ቀደም በእንግሊዝ ሀገር የሁለተኛ ድግሪ ትምህርቱን የተከታተለ ሲሆን ከዚያ መልስም ለአመታት ተቋሙን ሲያገለግል ነበረ ሆኖም ከጥቂት ሳምንታት በፊት ወደ እንግሊዝ ተመልሶ ጥገኝነት መጠየቁ ተሰምቷል ተስፋ ከበደ በፋና ቴሌቪዥን ውስጥ ባርታይነት ሲያገለግን የነበረ ጋዜጠኛ ነው እርሱም እንዲሁ በቅርቡ ለስልጠና በሚል ተቋሙ በሚያውቀ መልኩ ወደ አሜሪካ ሄዶ እንዳልተመለሰ ዘገባው አትቷል በቅርቡ ፕሬዚዳንት ሳህለ ወርቅ ዘውድ የተገኙበትን በአሜሪካ የተደረገ ከግብርና ጋር የተያያዘ ጉባኤ ልትዘግብ አብራ የተጓዘችው የኢቢሲ ጋዜጠኛ መቅደስ ጥላሁን በአሜሪካ ከአየር ማረፊያ ተሰውራ መኮብለሏ መዘገቡም ይታወሳል ዋዜማ ራዲዮ በዘገባው አነጋገርኳቸው ያላቸው የሁለቱ ጋዜጠኞች የቅርብ ወዳጆች ጋዜጠኞቹን ወደ ስደት እንዲያመሩ ያስገድዳቸው በሥራ ቦታቸው ያለ አድሏዊ አሰራርና የተካረረ የብሔር ፖለቲካ መሆኑን ገልጸዋል በመጠኑም ቢሆን ወደ ውጭ ሀገራት ለመጓዝ ያገኙትን እድል ላለማሳለፍ በማሰብ እንደሆነም ተናግረዋል ተብሏል ፕሬዝዳንቱ ጥብቅ ማስጠንቀቂያ ያሰጡም የቻይናው ፕሬዝዳንት ጃፓንና ህንድን አስጠንቅቀዋል የቻይናው ፕሬዝዳንት ሺጂንፒንግ የሀገሪቱን የአገሪቱን የመከላከያ ሚኒስትር ሊሻን ግፉን ከስልጣን ባነሱበት እርምጃቸው የጃፓንና የህንድን መንግስታት በጽኑ ማስጠንቀቃቸውን የተሰማው የቻይናው ፕሬዝዳንት ከአንድ ወር በፊትም የውጭ ጉዳይ ሚኒስትሩ ኪን ጋን ግን ከስልጣን ማንሳታቸው ይታወቃል ቀድሞ በቻይና የህዋ ምርምር ማከል ሳተላይት ሮኬት ዘርፍ ኃላፊው ሊሻንግፉ የመከላከያ ሚኒስትር ሆነው ከተሾሙ በኋላ አሜሪካ በ2018 ማቀብ እንደጣለችባቸው ይነገራል በቻይናና በአሜሪካ መካከል ከተካረረው ውጥረት ጋር ተያይዞ ሊ ከአሜሪካ አቻቸው ሎይድ ኦስቲን ጋር በአውሮፓውያኑ 2023 መጀመሪያ ላይ ተገናኝቶ ለመምከር ጥያቄ ሲቀርብላቸው ያለመቀበላቸውም አይዘነጋም የቻይናዊ መከላከያ ሚኒስትር ከስልጣናቸው ለመነሳት ያበቃቸው ምክንያት አልተገለጸም ሲል የፖለቲክስና የሴኪሪቲ ዘገባ ያትታል ፓርላማው ኮካኮላ እንዳይሸጥ አገደም የቱርክ እንደ ራሴዎች ምክር ቤት በወጣው መግለጫ እስራኤልን የሚደግፉ ኩባንያዎች ምርቶች በፓርላማ ግቢ ውስጥ በሚገኙ ሬስቶራንቶች ካፍቴሪያዎችና ሻይ ቤቶች ወስኗል የፓርላማው አፈጉባኤ ኑማን ኩርቱልሙስ ውሳኔውን ያሳልፉ ሲሆን በመግለጫው ላይ ግን የኩባንያዎቹን ማንነት አልገለጹም አንድ ምንጭ ለሮይተርስ የዜና ወኪል ገለጸ እንደተባለውም የኮካኮላ መጠጦችና የኔስትል ፈጣን ቡና የተወገዱ የምርት ስሞች ናቸው ውሳኔውም በህዝብ ፍላጎት የመጣ ነው ተብሏል በማኅበራዊ ሚዲያ ላይ አክቲቪስቶች የእስራኤል ነቃዎችና በጋዛ ላይ የምታደርገውን ጥቃት የሚደግፉ ምዕራባውያን ኩባንያዎችን እንዲከለከሉም ጥሪ ሲያቀርቡ ቆይተዋል የአማራ ፋኖ በባህር ዳር በትግላችን ላይ እንቅፋት ሆነዋል ላላቸው ወጣቶች ጥብቅ ማስጠንቀቂያ ሰጥቷል የአማራ ፋኖ በባህር ዳር ባወጣው መግለጫ እንቅፋት የሚሆኑትን ጉዳዮች ማንኛውንም ጉልበት ተጠቅሞ ይህንን ጊዜውን ያለዋጀ ድርጊትን ማስቆም የአንድ ቀን ጉዳይ ቢሆንም ፋኖ ለህዝቡ ካለው ጠልቅ ፍቅር አኳያ ምንም አይነት አደጋ ላለማድረስ በተጋነነ ስጠባበቅ ቆይቻሉ ብሏል ሆኖም ግን ከዚህ ማስጠንቀቂያ በኋላ ይህንን ተግባር የሚፈጽሙ አካላት ላይ እርምጃ እንደሚወስድ ማስጠንቀቂያ ሰጥቷል የአማራ ፋኖ በባሕር ዳር ይህን በተመለከተ ያወጣው መግለጫ እንደሚከተለው ይነበባል ይድረስ ለጀግናው የባሕር ዳር ህዝብ በዚህ ሰዓት የአማራ ህዝብ ከጠላቶቹ የተጋረጠበትን የህልውና አደጋ ለመቀልበስ ህፃን አዋቂ ሴት ወንድ ሙስሊም ክርስቲያን ሳይል ሁሉም አማራ በአንድነት ተነስቶ እየታገለ እንደሆነ ይታወቃል የዚህ መራራ ትግል አንዱ አካል የሆነው የአማራ ፋኖ በባሕር ዳር እያስመዘገብ የሚገኘው ድል የጠላትን አከርካሪ እየሰባበረ የአባቶቹን ታሪክ በመድገም ላይ እንደሚገኝ ጠላትም ወዳጅ መሰከር ነው የአማራ ፋኖ በባሕር ዳር ከተማዋን ቀለበት ውስጥ በማስገባት በባሕር ዳር ዙሪያ ወረዳ የሚገኙትን 36 የገጠር ቀበሌዎችንና በከተማ አስተዳደር ውስጥ ያሉትን ሁለት የከተማ ቀበሌዎችን በሙሉ ተቆጣጥሮ በቀበሌዎቹ የሚገኙትን ነዋሪዎች በማውያየት የራሳቸውን ሕዝባዊ አስተዳደር መስርተው ይህ የተወደደው ህዝባችን ከብልጽግና የጸዳ የሰላም አየር እየተነፈሰ የተረጋጋ ህይወቱን መምራት ከጀመረ ሰነባብቷል ባህር ዳር ከተማም የአማራ ክልል ዋና ከተማ በመሆኗ የአማራ ፋኖ በባሕር ዳር ከሁሉም በአማራ ፋኖ ቁጥጥር ስር ከዋሉ አካባቢዎች በተለየ መልኩ ብዙ ጫና ያለበትና ውስብስብ የፌዴራልና የክልል የደህንነት መረቦች ቢዘረጉበትም በተባበረ ህዝባዊ ክንዱ የጠላትን ላንዴና ለመጨረሻ ጊዜ ግባተ መሬቱን ለመፈጸም ጫፍ ላይ ደርሷል በባሕር ዳር ከተማ ውስጥ የሚገኙ አንዳንድ ነዋሪዎቻችን ግን ህዝቡ የተጋረጠበትን የህልውና አደጋ ልብ ካለ አፍንጫቸው ስር እየተካሄደ የሚገኘውን እልሃስ ጨራሽ ትግል ወደ ጎን በመተው ግለሰባዊ ምቾትን ለመጠበቅ ሲባል ብቻ በየግሮ ሰሪው ድራፍት ቤትና ስጋ ቤት እንዲሁም ቤቲንግ ቤቶች ውስጥ በመዋል በትግላችን ላይ አሉታዊ ተጽዕኖ እያሳደሩ ይገኛሉ ይህ ከሰፊው ህዝብ ያፈነገጠ ባህሪያቸውን እንዲያስተካክሉና ለትግሉ የራሳቸውን አስተዋጽኦ እንዲያበረክቱ በተደጋጋሚ በጽሑፍም በድምፅም የተላለፈውን መልእክትና ማስጠንቀቂያ ወደ ጎን በመተው ጸያፍ ድርጊታቸውን ቀጥለውበታል። ማንኛውንም ጉልበት ተጠቅሞ ይህንን ጊዜውን ያልዋጀ ድርጊት ማስቆም የአንድ ቀን ጉዳይ ቢሆንም ፋኖ ለህዝቡ ካለው ጥልቅ ፍቅር ምንም አይነት አደጋ ለማድረስ በተጋነነ ትዕግስት ሲጠባበቅ ቆይቷል ሆኖም ግን ከዚህ ማስጠንቀቂያ በኋላ በየዳንኪራ ቤቱና ድራፍት ቤቱ ለሚደርሰው ማንኛውም አደጋ ተጠያቂ እንደማንሆን ለተወዳጁ የባህር ዳር ህዝብ መልእክቱን ያስተላልፋል በዚሁ አጋጣሚ ፋኖን መቀላቀልም ሆነ በተለያዩ ግንባሮች ማገዝ ለምትፈልጉ ወጣቶቻችን ከተማ ውስጥ በሚገኙ የተለያዩ አደረጃጀቶቻችን አማካኝነት አስፈላጊውን መረጃ ማግኘት ትችላላችሁ ሲል ነው የአማራ ፋኖ በባህር ዳር ማስጠንቀቂያ ዘል መልእክቱን ያስተላልፈው